ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ፣ አብራችሁን ቆዩ። በክልሉ የሸዋሊድ በዓል አከባበር የተሳካ እንዲሆን የሚመለከታቸው አካላት በትኩረት መንቀሳቀስ ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የሸዋሊድ በዓል አከባበር ዙሪያ በክልሉ ከሚገኙ የተለያዩ ተቋማት ጋርም ተወያይተዋል። በውይይቱ ላይም ርዕሰ መስተዳድሩ አቶ ኦርዲን በድሪ እንዳሉት በክልሉ የዘንድሮ የሸዋሊድ በዓል በልዩ ሁኔታ እንዲከበር በቂ ዝግጅት ማድረግ ያስፈልጋል። በበዓሉ በተለይም የሐረርን ባህል፣ ቅርስ፣ ታሪክና እሴትን በሚያስተዋውቅና በሚገልጽ መልኩ የተለያዩ መርሃ ግብሮች እንደሚከናወኑ ጠቁመው በዋናነትም መቻቻልና ወንድማማችነትን በሚያጎለብት መልኩ ለማክበር ዝግጅት እየተደረገ መሆኑን ተናግረዋል። በአሁኑ ወቅትም በክልሉ ከፍተኛ የስራ ኃላፊዎች የሚመራ የተለያዩ ግብረ ኃይል መቋቋሙን ጠቁመው ግብረ ኃይሎቹም ከመለከታቸው አካላት ተቋማት ጋር በመቀናጀት መስራት ይገባልን ብለዋል። በመሆኑም በዓሉ በክልሉ በልዩ ሁኔታ የሚከበረው የሸዋሊድ በዓል አከባበር የተሳካ እንዲሆን የሚመለከታቸው አካላት ሕዝብን ባሳተፈ መልኩ መንቀሳቀስ ያስፈልጋል ሲሉ ተናግረዋል። የክልሉ ሕዝብ የበዓሉ አከባበር የተሳካ እንዲሆን ሚናውን እንዲወጣም ርዕሰ መስተዳድሩ ጠይቀዋል። 1444ኛው የረመዳን ወር 27ኛ ሌሊት የሀቲመት ስነ ስርዓት በትላንትናው ምሽት ተከበረ። የሀቲመት ስነ ስርዓቱ የአባድርና የአሚር ኑር ወረዳዎች በጋራ ሆነው በማዘጋጀት በደማቅ ሁኔታ አክብረዋል። በረመዳን 27ኛ ቀን ሀቲመት በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው መሆኑንና ሌሊቱ ቁርአን የወረደበት ቀን ከፈጣሪ ዘንድም ልዩ የሆነ ትልቅ ትሩፋት ይገኝበታል ተብሎ የሚታመንበት እንዲሁም የቀጣይ ዓመት ስራ የሚወሰንበት ትልቅ ቀን ነው ተብሎም ይታመናል። በረመዳን 27ኛው ቀን በሐረሪዎች ዘንድ ልዩ ቦታ የሚሰጠውና በተለያዩ ሃይማኖታዊና ባህላዊ ትውፊቶች በደማቁ የሚከበር እለትም ጭምር ነው። ሐረሪዎች 27ኛውን ቀን የሀቲመት ሌሊት በየቤቱ ቁርአን በመቅራት የጋራ አፍጢር በማካሄድ ሲር በመጋገር ዱዓ በማድረግ እናቶች በየድሮቹ አዋባድር ሲሪና ዚያራ በመውሰድ የሀቲመት ሌሊትን የሚያከብሩ ሲሆን ከማለዳ ጀምሮ ሰደቃ በመስጠት የቀብር ዚያራ በማድረግና አቅመ ደካሞችን በመርዳት እንዲሁም በአዋባድርና በአውባሶር አድባራት ዚክር በማድረግ በተለያዩ ሁነቶች ቀኑን ያከብሩታል። 27ኛው የሀቲመት ሌሊትም ምክንያት በማድረግ የአባዱርና የአሚር ኑር ወረዳ በጋራ ባዘጋጁት የሀቲመት ስነ ስርዓት ላይም የወረዳው ነዋሪዎች በጋራ በመሆን የሀቲመት ስነ ስርዓት የሆነውን ቁርአን በመቅራት ጸሎት በማድረግና ሲሪ በመቁረጥ በጋራ በድምቀት አክብረውታል። በስነ ስርዓቱ ላይ የተገኙት የሀገር ሽማግሌዎች የሐረር ሕዝብ እንደ ሀቲመት አይነት ባህላዊና ሃይማኖታዊ ትውፊትን ለመጪው ትውልድ ለማስተላለፍ ሁሉም የድርሻውን ሊወጣ እንደሚገባ መልእክታቸውን አስተላልፈዋል። በሀቲመት ስነ ስርዓቱ ላይ የአሚር ኑርና የአባድር ወረዳ አስተዳዳሪዎች፣ ሰራተኞች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች ተገኝተዋል ሲል እስማኤል አብዱላሂ ዘገባውን አድርሶናል። ወደ ሀገር አቀፍ ዘገባዎች አለፍን። አምባሳደር ምስጋኑ አረጋ ከሱዳን አምባሳደር ጋር በሱዳን ወቅታዊ ሁኔታ ላይ ተወያዩ። በሌላ ዜና ኮንትሮባንድና ህገወጥ ንግድ አደጋ ላይ መሆን ወደማይችልበት ምዕራፍ ለማድረስ የክልልና የፌዴራል ተቋማት ኃላፊነታቸውን በአግባቡ እንዲወጡና ተገቢ የህግ እርምጃ እንዲወስዱ የጉምሩክ ኮሚሽነር ደበሌ ቃበታ ገለጹ። እኝንና መሰል ሀገር አቀፍ ዘገባዎችን ሌንሽ መልስ በተከታይነት ታቀርብልናለች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ ከሱዳን አምባሳደር ጀማል ኤልሼክ ጋር በሱዳን የተፈጠረውን ግጭት አስመልክቶ ተወያይተዋል። በወቅቱ ኢትዮጵያ በሱዳን ጦርና በሱዳን ፈጥኖ ደራሽ ኃይል መካከል የተቀሰቀሰው ግጭት በእጅጉ አሳስቧታል ያሉት አምባሳደሩ የኢትዮጵያ መንግስት ለሱዳን ወንድማማች ህዝቦች ጥቅም ሲል ግጭቱ በሰላማዊ መንገድ እንዲፈታ ድጋፍ እንደሚያደርግ አረጋግጠዋል። አምባሳደር ምስጋኑ ሱዳናውያን ችግሩን በራሳቸው በውይይት መፍታት እንደሚያስፈልጋቸው መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በሱዳን የሚገኙ ኢትዮጵያውያንና የኢትዮጵያ ዲፕሎማሲ ተልእኮ ሰራተኞች ተገቢውን ጥበቃ እንደሚያገኙም ያላቸውን እምነት ገልጸዋል።
ኮንትሮባንድና ና ህገወጥ ንግድ አደጋ መሆን ወደማይችልበት ምዕራፍ ለማድረስ የክልልና የፌዴራል ተቋማት ኃላፊነታቸውን በአግባቡ እንዲወጡና ተገቢ የህግ እርምጃ እንዲወስዱ የጉምሩክ ኮሚሽነር ደበሌ ቀበታ ገለጹ። ኮሚሽነር ደበሌ እንደገለጹት ተቋማት የተሰጣቸውን ኃላፊነት በአግባቡ አለመወጣት፣ በአሰራር በአደረጃጀትና የግብይት ዋጋን በትክክል ተደራሽ በማድረግ በተሟላ መልኩ ባለመሰራቱ ለኮንትሮባንድ ሂደቱ አስተዋጽኦ አድርጓል። የኮንትሮባንድ ድርጊት አፈጻጸምና ባህሪ ከጊዜ ወደ ጊዜ ውስብስብና ፈተና ሆኖ መቀጠሉንም ጠቁመዋል። ሁኔታው የኮንትሮባንድ ሰዎች ከጊዜ ወደ ጊዜ በብዙ ዘዴና ስልት ወንጀሉና የወንጀል ድርጊት እንዲቀጥሉ እድል እንደሰጣቸው በመጠቆምም በተለይ ከጫት፣ ከማዕድን ውጤቶች፣ ከግብርና ምርቶች፣ ከግንባታ ቁሳቁሶች፣ ከቁም እንስሳት ግብይት ጋር ተያይዞ ከገቢና ወጪ ንግድ ጋር ያሉትን ሁኔታዎች ማየት ይቻላልም ሲሉ አስረድተዋል። በክልልና በፌዴራል የሚገኙ ተቋማት ተገቢውን ኃላፊነታቸውን በተናበበ መልክና በተከታታይ አለመወጣት ኮንትሮባንድና ህገወጥ ንግድን በወሳኝ መልኩ አደጋ መሆን ወደማይቻልበት ምዕራፍ ማድረስ አልተቻለም ሲሉም ነው የገለጹት። በመሆኑም የክልልና የፌዴራል ተቋማት ኃላፊነታቸውን በተቀናጀ መልኩ መወጣት እንዲሁም ተገቢና አስተማሪ የሆነ የህግ እርምጃ መውሰድ እንደሚገባ አሳስበዋል። አስራሶስተኛው የመላው አፍሪካ የቆዳ ውጤቶች ትርኢት በአዲስ አበባ ሊካሄድ መሆኑ ተገለጸ። የኢትዮጵያ ቆዳ ኢንዱስትሪዎች ማህበር ኢትዮጵያን ጨምሮ የአፍሪካ የቆዳ ኢንዱስትሪና የቆዳ ውጤቶችን ለማስተዋወቅ እንዲሁም በአህጉሪቱና በዓለም ዙሪያ ካሉ የቆዳ ዘርፍ ተዋናዮች ጋር የንግድ ግንኙነትና ትስስርን ለመፍጠር የሚያስችል የሌዘር ትርኢት እንደሚካሄድ ገልጿል። ማህበሩ በቆዳ ውጤቶች የንግድ ትርኢት ላይ ከ200 በላይ የቆዳና የቆዳ ውጤቶች አምራቾች፣ የኬሚካልና ግብአት አምራቾች፣ የማሽነሪ አስመጪዎችና አቅራቢዎች እንዲሁም ሌዘር ዲዛይነርስ እንደሚሳተፉ አስታውቋል። ዓለም አቀፍ የቆዳና የቆዳ ውጤቶች ማሳያና ማስተዋወቂያ ትርኢት ላለፉት 15 ዓመታት ለ12 ጊዜ የተዘጋጀ ሲሆን አሁን ለ13ኛ ጊዜ ከሚያዝያ 12 እስከ 14 2015 ዓ.ም ድረስ በአዲስ አበባ ሚሊኒየም አዳራሽ ይካሄዳል ተብሏል። በትርኢቱ ከ15000 በላይ ሰዎች ይገኙበታልም ተብሎ እንደሚጠበቅ ተገልጿል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ የኢትዮጵያ ተወካይ አቡበከር ካምፓ ጋር ተወያይተዋል። ውይይቱ የቀድሞ በኢትዮጵያ ዩኒሴፍ ተወካይ ስለተቀየረና በአቶ አቡበከር ካምፖ በመተካቱ ከአዲሱ የድርጅቱ ስራ ኃላፊዎች ጋር ትውውቅ ለማድረግና በዩኒሴፍና በሶማሌ ክልል መንግስት መካከል ያለውን መልካም ግንኙነት ማጠናከር በሚቻልበት ጉዳዮች ላይ እንደነበር ተገልጸዋል። በቀጣይ ዩኒሴፍ በክልሉ የሚያከናውናቸውን ስራዎች አጠናክሮ ማስቀጠል በሚቻልበት ሁኔታ ላይ መምከራቸውን ሙስጠፌ መሐመድ በማህበራዊ ትስስር ገጻቸው አስፍረዋል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች ከተላችሁት ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ